ልጅ የለሽም፣ ቤተሰብ የለሽም። እርግጠኛ ነኝ ይሄን የጻፍሽው ማለት ነው። እና እናቲቱ ታየዋለች ብዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ እንግዲህ ዛሬ የመጣሁት እርግጥ በጣም የሚያስከፋ ነገር ነው። ሀቂቀተን በጣም ነው የከፋኝ። እኔ እንኳ ችግር የለብኝም በነገራችን ላይ ቁም ነገር ስናወራና ቀልድ የምናወራበት ጊዜ ይለያያል። በቀልድ በምናወራበት ጊዜ ጨዋታ በምጫወት ጊዜ ችግር የለውም የፈለጋችሁትን ብጽፉ፣ እናም ደግሞ ለእኔ የፈለጋችሁትን ኮሜንት ደስ ያላችሁን ኮሜንት ብሰጡ ችግር የለብኝም። ምክንያቱም ሁሉም ሰው ይወደደኝ አልልም፣ ብር አይደለሁም ብያችኋለሁ፣ ከአሁን ቀደም እንደነገርኳችሁ ማለት ነው። ግን ይቺ ምስኪን እናት በጣም ነው የሚከፋት። ይሄንን ኮሜንት በጣም ትከታተለኛለች፣ የልጇን ኮሜንት በጣም ትከታተላለች። ማን እርግጥ እንኳ አላህ ያሽርልሽ ያላት ሰው ራሱ በጣም ደስ ነው የሚላት እናት ማለት ነው። እናቱ ናችሁ መቼም የምታውቁት። ስለዚህ ለዚች ለእናት እንደዚህ አይነት ኮሜንት እንዲሁ እጃችሁ እንዲህ ብሎ ጻፈላችሁ። እሷ ይድንልኛም ብላ በጉጉት ላይ እያለች እንኳ የሞተ ሰው ለእናንተ ምን ይጠቅማችኋል? ይሙትልሽ ይባላል ወላድ? አሁን ሞት ለልጅ ሞት ይመኛል ወላድ? አይመኝም። ኧረ ጓደኞች እያሰብን እንናገር በአላህ። ምንም እንኳ ባንወልድ ምንም እንኳ እህትና ወንድም ሊኖረን ይችላል። እርግጥ እኛ ወልደን ብናየው የልጅን ልክና የልጅን ቂመና ብናቀው እንኳን ለልጅ ሞት ቀርቶ አይደለም ለማንም ሞት አይመኝም። ኢንሻአላህ ደግሞ አላህ ብሎላት አላሁ ስብሃነ ወተዓላ የሁሉንም ክፉውንም ደጉንም እሱ በችሎታው ይዞናል። ገራሙንም መጥፎውንም ሁሉንም አላሁ ስብሃነ ወተዓላ ይዞናል ሁላችንንም ማለት ነው። ስለዚህ ይች ልጅ ደግሞ ልጇ ድኖላት ለቁም ነገር በቅቶላት ነገ ጧት ልታመሰግን ትችላለች። ስለዚህ የማይሆን ነገር ባንናገርና የማይሆን ነገር እየተናገር የማይሆን ነገር ባንጽፍስ ግዴታ ኮሜንት የሆነ ሰውን በቃ ልብ ለመስበር ኮን ብሎ የተነሱ ሰዎች አሉ ማለት ነው። የሰዎች ደስታ የማያስደስታቸው አትርዱም፣ ዱዓም አታድርጉም። በቃ በግዴታ ምንም ነገር አድርጎ አልተባላችሁም፣ ዝም ማለትም ትችላላችሁ እኮ በነገራችን ላይ ማለት ነው። እና ለምንድን ሰው እናስቀይማለን? ለምን ለሰዎች መቀየሚያ ለሰዎች ልብ መሰበሪያ መንስኤ ለምን እንሆናለን? ኧረ ጓደኞች እንተሳሰብ በአላህ። እንደው ስንጽፍ ይሄ ነገር ምንን ያክል ሪፕላይ እያሉ ራሱ በጣም ብዙ ነው እንትን ያለው። እኔ ኮሜንቱን ራሱ ለመዝጋት ሞክሬ ነበረ፣ ግን አልቻልኩኝም ኮሜንት ለመዝጋት ማለት ነው። እና በነገራችን ላይ እኔ ራሱ ባባን እያስለቀስኩኝ የገባሁበት ቀን የዛን ቀን ልጅሽን እያስለቀሽ እርዳታ ባትለምኝስ ምናምን ላላችሁኝ፣ እርዳታ ለእኔ አይደለም የለመንኩት፣ ከቸገረኝ ደግሞ እርዱኝ ማለት አይቀርም። ማንኛውም ሰው ፍጹም አይደለም። እርዱኝ ማለት ደግሞ ምንም እንትን አይደለም። ከማንም ላመጣችሁ ላላችሁት ያንን አላሁ ስብሃነሁ ወተዓላ ነው የሚያውቀው። እኔ ከየትም ታንጣውት የትም እኔ ስለ ልጁ ዘርና ስለ ልጁ ማንነት ስለ ልጁ አባት ስለ ልጁ እናት ላወራ አይደለም የመጣሁት እዚህ ቦታ ላይ። ስለ ልጁ እናቱ ናት ይዛው የመጣችው። እንደዚህ ሆነብኝ፣ 5 ዓመት ተቸግሬያለሁኝ። 5 ዓመት ሙሉ ስቸገር በራሴ ነበር። ማንኛውም እናት ካልቸገራት በልጇ ማንም ሰው አይለምንም፣ በልጁ ማንም አያሟርትም። ደግሞም አይቼዋለሁ፣ በእኔ በአካል አይቼዋለሁ። አይላወስም፣ አያወራም፣ ምንም አይልም ልጁ ማለት ነው። በጣም ነው የሚፈራው፣ በጣም ነው የሚደነግጠው፣ ይንቀጠቀጣል ምናምን ልጁ ማለት ነው። ምግብ ራሱ አይወስድላትም። 5 ዓመት ተቸግራ እዛ አድርሰዋለች። አሁን ደግሞ እርዱኝ ባካችሁን ማለት ምንድን ነው ነውሩ? ኢትዮጵያዊነታችን መረዳዳታችን አይደል እንዴ? መተዛዘናችን አይደል እንዴ? መርዳት ካልቻለ ደግሞ ዝም ማለት እንችላለን። በቃ ዝም ማለት አለመጻፍም አለማውራትም ምንም እንችላለን። እኔ የፈለጋችሁትን ብትሉ ችግር የለብኝም፣ ግን ማንኛውም እናት በልጁ አይለምንም። ገባችሁ? የጠና ነገር ካልቸገረው ማለት ነው። የጠና ነገር ካልደረሰ ማንኛውም እናት በልጇ አትለምንም። ልጇ እሷ ምንድነው የምትፈልገው? ልጇ ሲቦርቅ ማየት፣ ልጇ ሲቆም ማየት። ይሄንን ባረግለት ልጅ ቁሞ ይሄድ ነበር፣ ይሄንን ሕክምና ቢያገኝ ልጅ እዚህ ቦታ ይደርስ ነበር በማለት በአእምሯን በማጨናነቅ ላይ ናት እሷ። ይሄ ሚዲያ የማያመጣው የለው፣ ይሄ ሚዲያ የማያሳየን የለው። አልሐምድሊላህ በሉ ሙሉ ጤናችንን ለሰጠን፣ እንዴ ልባችን መናገር ለቻልን፣ እንዴ ልባችን መላወስ፣ እንዴ ልባችን ማየት፣ እንዴ ልባችን እንኳን ላረገን አላህን እንኳን እናመሰግነው። እኛ ሰርተን በጉልበታችን ሰርተን ገንዘብ አግኝተን ለዛ ለታማሚ መርዳት በራሱ ትልቅ ነገር ነው። ምክንያቱም ከኛ በታች ያሉትን እያየን ብናመሰግን ጥሩ ነበረ። ኧረ ያ አላህ ሰዎች፣ ኧረ ተው እንደው በአላህ ሰውን ክፉ ለማናገር አትቸኩሉ። እንደው በፈጠራችሁ እኔ ይሄን በጣም ነው ወላሂ ላዚም የገረመኝ። እኔ በጣም እንደውም በጣም የሚያሳዝን ልጅ ነው ብዬ ነበር ያሰብኩት እንጂ
እንደዚህ መጥፎ የሚያናግር ነገር አልመሰለኝም ነበር ማለት ነው። ማታመጡት የላችሁ እናንተ ዩቲዩበሮች ምናምን ምናምን። እልቁንስ አልሐምዱሊላህ በሉ። ወላሂ ሙሉ ጤናችሁን ለሰጣችሁና ሙሉ አፊያችሁን ለሰጣችሁ አምላካችሁ አመስግኑ። የልጅን ነገር የልጅን ልክና የልጅን ነገር የሚያቅሰው ሁሉም ሰው እኔ እንጃ እንደዚህ ይጽፋን ብዬ አላስብም። እርግጠኛ ነኝ ልጅ የለሽም፣ ቤተሰብ የለሽም። እርግጠኛ ነኝ ይህን የጻፍሽው ማለት ነው። እና እናቲቱ ታየዋለች ብዬ ኮሜንት ለመዝጋት ሞከርኩኝ፣ ኮሜንት ለማጥፋት ሞከርኩኝ። ግን በጣም የሚበዛው በጣም የምታዝኑ እህቶች አላችሁ። አላህ ይስጣችሁ። ባትረዱም አላህ ያድንልሽ ማለቱ በራሱ ትልቅ ነገር ነው። ጀዛችሁን አላህ ይክፈለው። ስለዚህ ባካችሁ ጓደኞቼ በምንናገራት እናንተ እኛ እንደዚህ ስለምንታያችሁ ሊሆን ይችላል። እናንተ ደግሞ ሳትታዩ የምጽፉት አላሁ ስብሃነሁ ወተዓላ ያችኋል። ተደብቃችሁ ብጽፉ ማለት ነው። መልካምነት ለራስ ነው። አላህ ያያችኋል እኛ ባናያችሁ። ለማንኛውም ይሄን ልላችሁ ነው የመጣሁት። ይሄን ሁለት ቀን ደብሮ ቪዲዮም አለቀኩ፣ ምንም አላልኩ፣ ምንም አልሰራሁም። ለምን በጣም ነው የደበረኝ። ምክንያቱም ለልጅቱ ሌላ ነገር ሳስብ፣ እንዲያውም ስሪብ፣ እንዲያውም ደግሞ ይሄን ያክል ለአና አላህ ይገልግልሽ፣ አላህ ያሽርሽ ብትሉ ምን አለበት? አላህ ይገልግልሽ ከማለት የልጅን ነገር ማለት ነው። እና በጣም ነው ወላሂ ያዘንኩባችሁ። ለማንኛውም ጥሩ እህቶች እንዲያላችሁ ሁሉ መጥፎም አላችሁ። አላህ ሲሰራን እንደዚህ አድርጎ ነው የሰራን። ግማሹን መልካም ሰው፣ ግማሹን መጥፎ ሰው፣ ግማሹን እንደዚህ አድርጎ ነው አላህ የሰራን። ስለዚህ እኔ ማለት እኔ ቃልም የለኝም ለዚህ ነገር ሲጀመር። ምን ነው ባላቀረብኩት፣ ምን ነው ባላመጣሁት እስከ ማለት ነው እኔ ለራሴ የደረስኩት ማለት ነው ልጁን። እና ያንን አይታችሁ ምን አለበት ይህም መጥፎ ቃል ከምትጠቀሙት አላህ ያሽርልሽ፣ አላህ ሙሉ ጤናውን ይስጥልሽ ብላችሁ ብጽፉ ምን ችግር አለው? ሰው ነን መቼም። ነገ ጧት ምን እንደሚያጋጥመን እናናቀውም። ዛሬ ቁመን መሄዳችን እናቱ፣ ነገ ደግሞ ተኝተን ሰውን ከጅል ይሆናል አይታወቅም። ያላ ስራው እና ለማንኛውም እህቶቼ፣ መልካም እህቶች እንዳላችሁ ሁሉ መጥፎዎቹንም አላህ ልቦና ይስጣችሁ፣ መልካሞችንም ደግሞ አላህ ይጨምርላችሁ። ደውላችሁ ማብሽር ይላላችኋት አላህ ይበሽራችሁ፣ ወላ ዱንያ ወላ አሄራ ማለት ነው። እና በጣም ነው እንትን የሚለው የሚደብረው። ለማንኛውም ይመቻችሁ ጓደኞቼ፣ ሰውን ባናስቀይም ጥሩ ነው። ለዚች ለከንቱ ዓለም ሰውን ባናስቀይም አሪፍ ነገር ነው ብያላለሁኝ። እሷንም ደግሞ አላህ ያሽርላት። ሌላ ምንም የምለው ነገር የለኝም። አላህ ያሽርላት። እንዲህ ሰው ያልሆነው አላህ ይሄንንም ለፈተና ነው የሰጣት። ይሄንን ፈተና አልፋ ልጇ ድኖላት አልሐምዱሊላህ የምትልበትን ቀን ያቅርብላት ነው የምለው። ነገም ዛሬ ማለት ነው። ወላሂ ይሄን ሁለት ቀን ቅንጭላቴ ቢዚ የምሰራውን አላቀው ምን አልለው ምን ነው ባላቀረብኩት ማለት ለነሱ መተቻ ለነሱ መሳቂያ አይደለም እኔ ያቀረብኩት እንዲትረዷት ብዬ ነው እንጂ ለእናንተ መሳለቂያ ምናምን አይደለም። ደግሞ መልካም እህቶች ደግሞ አላችሁ። በዚህ ላይ አላህ ይጨምርላችሁ፣ ጀዛችሁን አላህ ይክፈለው ላበሸራችሁን ማለት ነው። እናንተም ደግሞ ታገኙታላችሁ። አላህ ምንም ጠዋት ታይተን ማታ ማንታይ ሰዎች ነን። ምክንያቱም እሱ የሚያደርገን ምንም አናቅም፣ እሱ የሚሰጠን ምንም አናቅም። ስለዚህ ባለን ነገር አንኩራራ፣ ሁሉም ነገር የእሱ ነውና ማለት ነው። በደቂቃ የሚያጠፋ ነው፣ በደቂቃ የሚሰጥ ጌታ እንዲያላት አትርሱ። ስለዚህ ብዙም እንትን ባንል ደስ ይለኛል። ብዙም በራሳችን ባንኩራራ፣ ብዙም በራሳችን ባንመጻደቅ ደስ ይለኛል። ምክንያቱም ሁሉም የሱ ስለሆነ በደቂቃዎች መስጠት የሚችለን በደቂቃዎች ማጥፋት የሚችለን አላሁ ስብሃነ ወተዓላ አያሉ ጌታችን ማለት ነው። ስለዚህ በያላችሁበት አላህ ይጠብቃችሁ። እኔ መሽም ወላሂ ለአዚምን ማለት ነው ለክፎቹም ለደጎቹም እንዲህ ዘህል ነገር ተመኝቼም አላውቅም። አላህ ነው የሚያውቀው መሽም የሁሉንም ማለት ነው። ስለዚህ እኔ እንደዚህ ይሁኑም ብዬ አላቅም፣ እንደዚህ የሚስጣችሁ ብዬ አላቅም። መጥፎም ኮሜንት ወላሂ ለአዚም መጥፎ ኮሜንት ጽፌም አላቅም። እዛም አልፈልገው ቤትም አልሄድም። ግድ ሄደች ጻፌ የሚለኝ ሰው የለም። ስለዚህ የማልፈልገውን ሰው መስማትም አልፈልግም። ምን መጥፎ ኮሜንት እንትን አለኝ። ስለዚህ በጣም ነው የሚገርመው። ልብ የሚሰብር ሰው እኔ እንጃ፣ እኔ ኧረ እኔ እንጃ። ያ አላህ በልጅ ነገር ደግሞ እንዴት እንደው የቀልድና እንትን ላይ እንኳ ቢሉን ቢሰርቡን ችግር የለውም፣ ግን ልጅ ላይ እና ያው በጣም ነው የሚያሳዝነው ወላሂ። እና እንዲህ አርግሽ አልልም፣ ዞሮ ዞሮ የልጅ እንደዚህ የልጅ ስቀቀን ይስጥሽ አልልሽም። ግን ደግሞ ታገኙ ይሆናል አይታወቅም።
ለማንኛውም መልካም ጊዜ ይሁንላችሁ። የዚህ የሁለት ቀን ድብርት ወላሂ ለአዚም ራሴ ፍርክስ ነው ያለው። የዚህ የሁለት ቀን ማለት ነው ኮሜንቱን ታየው ጀምሮ እስካሁን ድረስ ባለችው ሰዓት በጣም ነው ራሴ ያመመኝ። ወላሂ ልክ አይደለሁም ሲጀመር ለልጆች ራሱ ቤት ባባም ሲያናግረኝ እንዴ እናቴ ምን ሆነሽ ነው እስተማለት ደርሷና ኖር ማለት ነው። ማለት በጣም ቢዚ ነው የሆንኩት ምን ነው ባለቀኩት ኑሮ እስተማለት ማለት ነው። አረ ጓደኞች ተው ግን አረ ወላሂ ለአዚም ነው በደቂቃዎች ምን የሆነ ነገር እንደሚገጥመን እያሰብን እንኑር። ለማንኛውም መልካም ጊዜ ይሁንላችሁ። ለመልካሞችም አላህ ጀዛችሁን ይክፈለው፣ ለክፎችም አላህ ልቦና ይስጣችሁ ነው የምለው። መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ረህመቱላሂ ወበረካቱሁ።